ስሜ ዮናስ ይባላል። የልጅነት ጊዜን ያሳለፍኩት ለህሊናው ታማኝ በሆነ ማህበረሰብ ውስጥ ነው። ይሁን እንጂ ጥቃትን አሜን ብለን እንዳንቀበል ሆነን ተገምተናል። እኔና ጓደኛዬ ማህደርም በዚህ የህይወት መስመር ውስጥ ያለፍን ብንሆንም ካደግን በኋላ ግን ፍላጎታችንን ተከተልን። የማህደር ፍላጎት ሀብታም የመሆን ስለነበር ንግድ ውስጥ ገባ። የእኔ ፍላጎት ደግሞ በሀገሬ ላይ በሳይንስ ጥናትና ምርምር ስራ ላይ የሳይንቲስቶች ቁንጮ መሆን ነበር። በዚህም ተሳክቶልኛል ማለት እችላለሁ። ምርታማ የሆነውን የቁንጮ ጤፍ ምርጥ ዘር ለሀገሬ ገበሬ ለማዳረስ ዝግጅቴን ሁሉ አጠናቅቄያለሁ። በግል ህይወቴም በቅርቡ የማገባት በጣም የምወዳት መስኪ ስራዬን ታግዘኛለች። እጅግ በጣም ደስተኛና ስኬታማ ሰው ነኝ። ዚላዩኒ ሃይ ስኩል ይያለ ዮነስ ልጅ ወድጄ አስተዋቂም ቢ ለራሴ ተበስከት አንተ ልጅ ይሄን ነገር እስካሁን አላመንከኝ ማለት ነው። እኔ እኮ ከሷ ልጅ ጋር ምንም አይነት ግንኙነት አልነበረኝ። ያው ታውቃለህ መቼም ትምህርት ቤት ይያለም ሴቶች ሁሉ እኔን ማሳፈር ይወዱ ነበር። ሊያሳፍሩ ሲመጡ አንተ ደግሞ ተሳፈርባቸው ነበር። እንት ልንገር እኔ በዛ ሰዓት ስለወንድና ሴት ሴክሹዋል ኢንተርኮርስ እንኳን ማቀው ባዮሎጂ መጽሐፍ ላይ ነው። እስከዛሬም ድረስ ከመስኪ ውጭ በህይወቴ ሴት አላውቅም። ከመስኪ ውጭ አንተ ደም እንኳን ሴት እህል ያዳቀል ካር እንደያለው እህል እኮ አይደለም የሚባለው። ሶይ የሚዳቀለው ዘር ነው። ዘር ማዳቀል ነው የሚባለው። ዘር ሲዳቀል ደግሞ ለምን ይራክን ክልፌ ይድን ያዘን ጭንቀቴ ደስታዬን አወደኔ ትፋልኝ ያዘን መሜ ደስታዬን አወደኔ ይድን ያዘን ጭንቀቴ ደስታዬን አወደኔ ትፋልኝ ያዘን መሜ ደስታዬን አወደኔ። እናንተ ላሳለፋችሁት ሁለት የፍቅር አመታት አንም ቢኒ ልብን ማውልቀው ገና ደሞ ሰርጎ አለብኝ አለ ዮናስ። እንደዚህ አይነት ዳንስ ከምትደንስ ቁጭ በዘፈኑ በታለክ ሲዋጣልን። በነገራችን ላይ በዚህ ዳንስ ምክንያት ከሚዜነት ሰርዣለሁ። እንዴ እንደውም ዳንሱ እንደዚህ ከሆነ ሌላ ሚዜ ያስፈልገን ብቻ ነው ሚዜ መሆን ያለበት። መስኪዬ በጣም ነው ማመሰግንሽ። ችግር የለም አቶ ዮናስ ግን አዝናለሁ። ደስታዬን መግለጽ እችላለሁ? በቀድሞ ዳንስ አይሆን እንጂ ይቻላል። ፈርስት ሌዲ ጀንትልማን ዋው ዋው እዴ ሁለተኛ ጊዜ ወርቅ አንተ ግን ቆይ በጭለማ ጥቁር መነጽር እየሰጠኝ ምን እንዳላይ ፈልገ ነው? ምን እንዳታየ ነው? ለገበሬ መነጽር ጥሩ ነው ብዬ ነው እንዴ? ነገር ያብራል ጥሩ። የለቆን ዘሱን ተውት። ሌላ ሰርፕራይዝ አለኝ። ግን አይናችሁን ጨፍኑ። ጨፍኑ ይሄው ዮኒ
ይኸው ከረሞች ጋር መስኪዬ ሸራተን የባህል ምሽት መግቢያ ካርድ አው ማሪ ወነት ከለበ በጣም ነው ማመሰግነው በልጅነታችን ያሳለፍነው ጊዜያቶች የዋይተን ቦጫረቅንባቸው የተጣላናቸው የተደባደብናቸው ሁሉ አስታውሳለሁ ይሄ ለኔ በጣም ትልቅ ነገር ነው እኔንም አክብረህ የወደፊት ባለቤቴንም አክብረህ ይሄን በማድረግህ አመሰግናለሁ ወጣ ግን እንደዚህ እንዳትለኝ Thank you. My dear, I'm thank you. ይቅርታ እንደምታደርጉልኝ እርግጠኛ ነኝ። እኔ ነገ ጠዋት 11 ሰዓት ላይ ተነሽ ነኝ። ፕሮጀክት ስራ ስላለብኝ ወደ ነገ እወጣለሁ አዲስ አበባ። እና እንደኔ ሆነ ባለቤቴን ወስደህ ተዝናናልኝ መስለኛል። እዚህ ለሃል ቸርስ እዚህ ለሃል ድሮ አይናችንን ታስረን ማረቢ ማረሳት መቅዲን ነው መቅዲ ኦሎሉ አንተ ሳትረሳ ማዘር ኮስሞ አስማደም እንደዚህ ምርጥ ዘር መስላልህ ምርጥ ዘር እኮ ይዘራል እንጂ አይሳም እስኪ አው እንደዛ ብለሽ እሺ ያኒ አታምሹ እና መስም ብዙ ጠጥታ አትንዳ ማድር ማርቤ ማድር ካስቸገራችሁ በታክሲ ብትመጡ ይሻላል ማርቤ ነገ በጠዋት ተጓዥ ነኝ ደህና ደርሽ ይላል ደህና ነኝ አይ ትናንት ማታ ነው የገባሁት አዎ ብቅላለሁ ሰሞኑን ቢሮአችሁ ብቅላለሁ አዎ ሰሞኑን ተመልሼ ሜዳ አይቀርም ይሄዳለሁ አመሰግናለሁ ደህና ነሽ ማናት ዲና ዲና ነች ምነው ባለፈው እንኳን የምርጥ ዘር አቅራቢዎች ናቸው ምነው ታዲያ ዲና በዛ አበዛው እንዴ በግልጽ የነገርኩ መሰለኝ ሁለተኛ ስሟ እንዳጠራብኝ ዲና ይምናምን እሺ ስትፈልግ ደግሞ ገደል ይዛት ገባ ምን ታፈጥብኛለህ እሺ ይዛት ገባለሁ አትለኝም ፈጠጥኩምሽ በሉ በጊዜ ላስቀምጥ ፈጣሪ በሰጠው እጅ ውስጥ ልጅ አሜን ያንድ ልጃችሁን ፍሬ ለማየት አብቃችሁ አሜን ዋናው እሱ ነው ልክ ነው ልክ ነው ፍሬ ማለት በምን በስራ በእውቀት ወይስ በልጅ ነው ዲና አይ ታዲያ ልጅ በሁሉ ነው በሁሉ ትንሽ አይጫወትም ይደለል ባይሆን ለሰርግሽ ምጣ እሺ ሂድ እሺ ይመጣል ባሉ እሺ ዳና አሜን ዲና ውረጅ ነው አይ ነው ባልሽ ነው ተዋት እንጂ አባት ላይ አልተቀበጠ ማለት ይቀበጣል በሉ ሰላም ሁሉ በር ድረስ አለኝ አባባ ወፍራት የሚባል ነገር አለ አው መጥቷል ቢሮ ስገባ ደውልልሃለሁ መስኪ ይቀርታል አፈጠጥሽብኝ እኮ ይዘህልኝ ነው ያልኩሽ ሽቶ ድሬው ምናምን ይያታል አሃ ብለሽ ነበር እንዴ ምን አልክ ሺት ይቅርታ መስኪ
መስኪን ምንነካት ጥሩ ሴት አልነበረች እንዴ? ጸባዩ ሁሉ ለውጥ ወጥ ይያለ። ነው እንደምታይ ለምን አንደኛ አንተ አዳ ልብስን አወላልቀ ሜዳ ለሜዳ ዞር እሺ እስማው ፈጥረ ፈጥረ ቶሎቤ ጸበል ቶሎቤ ቶሎቤ ጸበል እዚህ ይፈልጋል ነይ ከደጃ አምጪ ሄሎ ዮናስ የለም? ዮናስ ባለ ትዳር መሆኑን አልነገረሽም? ተራቀለ እየበላ ስለሆነ ሊያናግርሽ አይችልም። በዚህ ሰዓት ምንድነው የሚበላ? አፈር እየበላ ነው። ገደል ግቢ ስትፈልጊ። ቆሌን ገፈፈችው እኮ። ቆሌ ሸት ጋር ነው ያለው። እኔማ ቢሮ አይጄ ነው ማናግራት። ማስኪ አስተነገጥሽኝ እኮ። ታይ እንጂ ወይሽ ዋው ሀብሽ ደሞ ካላውስ ጋር ይዷል። ታንክ ዩ ዮናስ ምን ሰጠሽ? ኧረ አይደለም ማደር ነው። አለቀይ ጥፍር ቀለም ስቀባ አይተው ለማንኛውም ሽቶና ድሬና መጣሽ? ይዘህ መጣህለው አለ ምርጥ ዘር ማዳበሪያ ያረመከለኝ አንዴ ድሬና አንዴ ጎንደር ይለኛል። እናትቱት መጣ ጤና ይደግም አረም ምናምን ይላል እንዴ? እሱ ራሱ የሆነ አረም የሆነ ነገር ነው። ቆይ ለትርቁቱ ሲመጣ እቺ ነገር እንዴት አድርጎ ነው ሰርጎ የሚያጋወኝ? የሰርጉ ቀን ረስቶት እንዳይቀርና ኩምሽሽ እንዳያደርገን አስመክሪ ወይ አሳሰረሽ ቁጭ አድርጊ። ተናገሽ ሙትሽ የሆነ ፊልም እኮ ነው። እንደው ማህደር ከዚህ ሽቶን ገዝቶ እንዲመጣ ደውዬ ልንገራው። አዎ ራምላኪ አፈጠጠችብኝ እኮ። የዚህ መስሪያ ቤት መስፈርት ሰው ላይ ማፍጣት ነው እንዴ? ያው እንግዲህ ይሻልጉል ለቲቡም ዘካባሪ አፍራሪ እዚህ ለቀባጥ አላፈርኩም። ማዳበሪያውም ምጥዘሩም አሪፍ ነው። በብዛት እንወስዳለን እና ለዛሬ ልሂድ። እሺ በሚቀጥለው ስትሄድ ግን አዲሱ ምርታችንን ለማስተዋወቅ ነው። እዛ ደግሞ የመከፋፈያ ሱቅ መክፈት ስለማሰብ አብረን እንሄዳለን። እሺ
ለማንኛውም አውልሽኝ። ቆንጂንስ ምን ይፈጠል ምን ይችላል መሰሎችን እድሜ ልካቸውን ተሰልፎ ሳይሳካላችሁ ሲንገላጀጁላል እኔ ግን ሁላችሁም እሽቶ መርቃት ባራገል ምጡ ይመስለኛል እንዳንተ አይነቱን እኮ በ5 ሳንቲም ሺህ መግዛት ይችላል ምርቃት ነው ነው ይሰጋል ምርቃት ሲበዛብሽ ነው ምን ይመስላል ኮዋ ሳይ በጣም ደስ ይለኛል። አብራ አደግ ጓደኛ ወይ ደሞ ወንድም ያገኛ ያለው መስማኝ። እኔ ደግሞ ሺ እብዶች መሃል ይወደኩ ነው መሰለኝ። ምናልባት ወንድም ስለሌለኝ ሊሆን ይችላል። ያ ደጋ ምልክቴን ብልጭልጭ እያረኩ ነው አለው እንጂ እንዴት ነው እንደዚህ ሆንሽ ልትይ ነው እና አውቄ እንኳን ትሏል አንቺ ደግሞ ይግቡ ሳናችሁ እቺ ደንባ ተላላኪ ተደናውራቁ አንዳንዴዎች የኔ ሚዜ እሱ ነው። እሷ ደግሞ ለኔ አንደኛ ሚዜ ነች። ዋው! ሚዜ ለሚዜ ስራው ጎጅ። እኔ ቆንጆ አትይም። ኃይለኛ ደግሞ አንስላለብኝ ስነሳ ዙሮ ይደፋኛል። ኧረ ቢያንስ እንኳን ቆመሽ ግቢው። ለማን ሰው አላወቅሽ ምን ደምዛት ነው ያለብሽ? አይደለ? እዛ ባለቂ ኮምፒውተር ቫይረስ ግን እንደው ሲሳሳም በሁለት አይንሽ አይተሽ በሁለት አይኔ ማየት እርግጠኛ አይደለሁ። ግን ሁለቱንም አይኖቼ አጥቻቸው ነበር። ታዲያ ሁለት አይኖ እና ፈጣ ባንድ አይኖ አታይ? ግን እንደው ዝም ብለሽ መምጣትሽ በጣም ነው ደስ ያለኝ። ለምን አሁን ደውለን ለሷ አንነግረው? ምን ዝም ማሰኝ? ምትወጂውን ሾርባን የሰራውልሽ ስማ፣ ያቺ ዲና የምትባል ሴትዮ አይደለም በህይወትም ሞተህም እንድታገኛት አልፈልግም። ከሞትኩ በኋላማ ካፈር እንጂ ከሰው ጋር አልገናኝም። ሰላም፣ የናችሁ መጣችሁ? እሺ መጣሁ መጣሁ። ባይ። ወደ ልትሄጂ ነው? ሾርባ የሰራውልሽ እኮ ነው። እኔ ቤት ራስ መብላት አልፈልግም። አትሊስት በልተሽ ሂጂ እንጂ። አንተ ራስ ብላ። ከፈለክ ደግሞ ሻወር ሰድበት። ዲና ይቅርታ፣ ማንሳት አልችልም። ከመስኪ ጋር መለያየት አልፈልግም። እሰይ እንኳን አላነሳላችሁ እንዴ! እናንተ የትኛው ሬዲዮ ጣቢያ ናችሁ ወሬ ለማቀበል ይሄን ያለ ምትሽቀዳደሙት? Yeah.
ዮናስ ነኝ ማደር አንዴ ላናገር ፈልጌ ነበር ማታውሽ ታች ልጠብቅህ እሺ ሄሎ ደህና ነሽ አንቺ ደህና አልገባሽም አንቺ እሺ እመጣለሁ ዛሬ እመጣለሁ ዮሐንስ ይወራደ ከማንም ሲካስ ይቀጣል እቺ ለማዋርደው አስከለ አስከለ ተዋርደሻል ቤት አለ አድርክም ነው መዛሪ ምን ባክ መስኪ እኮ ቤት አላደረችም ስልኳም ደሞ ዝጎነብኝ ማድር ማለት በግዝ ማድሪያ ነው ስለተባልከው ነገር የመጣው አንተም እኮ ኃላፊነት አለብህ አንደኛ ሚዜ መሆን ረሳው እንዴ የኔ ኃላፊነትማ የሰርጉለት ብራምባር መስበር ሳይቀርሽ ነው አንተ ደሞ ሁሉ ይስቀልዳል ይሄ እኮ ሲሪየስ ነገር ነው ለማንኛውም አሁን በጠዋት ወደ ቢሮ እንድንሄድ ነው የመጣሁት አንተ ጋር በቃ ታች ጠብቂ ልብሴን ቀይሬ እመጣለሁ እሺ ግሩ ግሩ በቃ እንጂ ሊቀስ ቢይዙ ደግሞ እሺ ማን ደወለ ኤልያስ ነው ምን አለ? አባቢ ዝም ብሎ ይነጫነጫል። የሚያነጫነጭ ፍቅር አይነት ነው ማለት ነው ያዘው። ወይም ደግሞ ስለራክሽው ነው። እኔ እንጃ። እኔ ግን ምር ያረገኝ ነው። ፍቅር እኔ እናንተ አሃሃ አልተገናኘን አሃሃ ጋብቻ በመልእክት አሃሃ በዲስታንስ አይሆንም ሎ እኔ እናንተ አሃሃ አልተገናኘንም አሃሃ ጋብቻ በመልእክት አሃሃ በዲስታንስ አይሆንም አሃሃ ወይ እናንተ ወይ መስኪ እ ታገኝቶ ይምጡ ልክልካቸውን የስድብ አይነት አሳጥቄ ነው ሸኝልሽ ስድቡ ይቀር እሺ ቻው ስድቡ ይቀር ጥሩ ነው እንዴ ዮናስ መስኪ የለችም ፓሪስ ሄዳለች
ማለቴ ሳሪስ ታሪሽ የት ነው ማገኛት? እንዴ እኔ ምን አቃለሁ እንጃ እሷን ግባና ማለት ስታገኛት ጠይቃታለህ? ቆንጆ ሃይዲ ነኝ ማስተሎ ዮናስን ፈልጌ ነበር የመጣሁት። ሂጂና ዮናስሽን ፈልጊ። ዮናስ ፍቅረኛ እንዳለችው አታውቂም? እሱ አስተውቆኛል። አንቺም ደግሞ ቆሌን ገፈሽ በስልክ ጮሽ ነግረሽኛል። እና አሁን ቀሚሽን ገፈፊ እንድነግርሽ ፈልገሽ ነው የመጣሽው? ምን አይነት ማለት ምናቶች? ምን አልሽ አንቺ? እጮኛ እንድታማግጪ ስትይ እጅ ከፍንጅ አስኩሽ። እጅ ከፍንጅ ትለኛለች እንዴ? ሽን ነበር በፍንጭ መቆ። ሄሎ ዮኒዬ፣ በጣም ፈልጋለሁ። መጣውሽ። ሴትዮ ልታሳብደኝ ነው? ቆይ ምን ላድርጋት? እንደ ኪቦርድ አጠቀጥቂያት? ሰው አይኑን አፍጥጦ የሰው ፍቅር ለመመጥበጥ ይነሳል? በጣጫ የኮምፒውተር ቫይረስ ነች። ማናት አንቺ? ራስ ሳታቀያት ነው እንደምትቀባጥሩ አይደለ? ሆ አንቺ ፔሪድ እኮ ከቀረሱ ስቶሩ ነው እንዳባይ ለመብራት ተብሎ ተገድቦ ይሆናል። አክሽን አታሹ። ይኸው ወንዶች አንድ የቀብድ ካስያዙሽ በኋላ እንደ ኮምፒውተር ማውዝ ሊያሾሩሽ ይፈልጋሉ። ቴክ ኬር። እሺ ሰዓት ማክበር የብሎች ምርጫ ነው ይላል አባቴ። ያዋቂዎች ንግግር ነው። ምን ነው? ሰላም አይደለሽም? ምን ሰላም አለ? ቆይ መስኪን ትወዳታለህ? አዎ። ባለም ላይ እንደሱ አይነት ምርጥ ሴት የተፈጠረ አይመስለኝም። በጣም ነው የምወዳት። ቆይ ታዲያ ለምን ስማት አለ? አንተ ደግሞ ቁም ነገር ያወራ ታፍራለህ እንዴ? አላፈርኩም። አልገባኝም። የሚገባህ ልንገር? ወጭ ልንገር አርግዣለሁ። ታዲያ እንዴ ብሎ የሚገባኝ? አሁንም አልገባህም? አንቺ ደግሞ በሚገባና ግራ በሚያገባ ማለት ነው ልምታጣቂ? ሰማለህ? ይሄ ጽንስ ያንተ የራስህ ነው። ምንድነው ከኔ ረገሹ? ስማ፣ ይሄ ጽንስ ያንተ የራስህ ነው። ይኸውልሽ መስኪ፣ እኔንም አንቺንም የማይጎዳ አይነተኛ ሰው ማለቴ ይቻላልስ? ዋጋ ይጎዳ ማለት በቃ ልጅ አንተ ነው ብትዩስ? እንዴ ብዬ ነው እንደሱ ምለው? ሰርግ ብለሽ የጠራሽን ሰው አትርሻ። ደ
ደግሞ ያቺ ዲና የምትባል በረሯለች። የሷ ነገር በጣም ቀላል ነው። ለቤተሰባ ተናግሬ ማስቆም እንችላለን። ለቤተሰባማ ተናግሬ ማስደርጋት እኔ ነኝ የማውቀው። እኔ ግን ባልገባ ነበር ደስ የሚለኝ። አባቢም ማሚም ነዝሬት ሄዷል አልኩ። ቢሆንም ግን ያስፈራል። ወይ መከራ። እሺ በቃ እንግባ። ማሚ ለማርሽ ነበር? አዎ ብዬ ነበር። እና አይ አባባ ያቺ ደግሞ ማሚ ነች። ምን ያስፈራ ነገር አለ እንዴ? አቶ ዮናስ እንኳን ወደ ቤታችን በሰላም መጣሽ። አለስ ቤት ለምቦሳ ሰርም ቦሳ እንቦሳ እኮ ቀርቷል። አሁን ቤት ለመኪና ወይም መኪና ለቤት ነው የሚባለው። እንደዛ ከሆነ ምን አጨናነቀ? ቤት ለትራክተር አትለው? አይ እኔማ ያው በሬው ለገበሬው ገበሬው ለገበሬው እና አይ ማለት ገበሬው እኮ ማለት ያው በሬው ለገበሬው አንበሳው ሲያድግ እኮ በሬ ይሆናል እና በሬ ደግሞ ለገበሬ ያስፈልጋል። ማሚዬ ማርሸት ትባላለች። አባ ገነት ናት። መፈክሯ ደግሞ ሁሉ ነገር ወደ ጸበል ነው። አንድ ቀን እንኳን ግን ሰይጣን ስታወጣ ላይ ነው አይደል እንዴ? አዎ። አቶ ዮናስ ቆጭ ነው። እነኚህ ሰዎች የሰው አይን አፍጥጦ የማየት ችግር አለባቸው እንዴ? ፈጣሪ ከዚህ ጉድ አውጣኝ። ይቺ ደግሞ ምን መሬት ለመሬት ያንከባልላታል? ዲና እየች ብዬ ልናገርሽ እንዴ? ሰይጣንም በየው ምንም በየው ብቻ አንድ ወንድሜ መስል ነገር ስማ ዲና እየች ብለሽ በየው። ዲና ደግሞ ጓደኛው እንደሆነ ተነግረዋለች። እናንተ ራሳችሁ ሰይጣኖች ናችሁ። እሺ ያው አቶ ዮናስ እኔ አሜሪካን ባለሁበት ሰዓት ባለቤቴ ከሌላ ወንድ ጋር ከሌላ ወንድ ጋር ምን? ና ና ና ና ና እንዴ አባቢ ምንድን ነው የምትቀባጥረው? እንጃ ማሚ አንቺ እኔ እኮ በምሳሌ ላስረዳው ነበር እኮ ከሌላ ወንድ ጋር ተሳሳመች ብለን የምትመስለኝ ከሌላ ወንድ ጋራ ሳትሳሳም እየጠበቀች ይለው ነበር አሰብኩት። እኔ እኮ አባትና ልጅ ማፈር የሚባል ነገር አታውቁም ብዬ ነው። ይኸውልሽ ማሬ፣ ይሄ ነገሮችን በማስተዋል ማራመድ ነው እንጂ አለማፈር አይደለም። ገባሽ? መስኪ መጣውሽ። ይቅርታ እግዚአብሔር ይስጥልኝ። በእውነት እግዚአብሔር ይስጥልኝ። መስኪ ስለደወለች መሄዴ ነው። ደህና ዋሉ።
ምን ባክ ዲና ከመስኪ ጋር ያቀያየመችኝ እኮ ይሁን ደሞ ማስጠንቀቆ ማስጠንቀቀ በቃ መስኪ ለጥናጫ ከሆነች ከዲና ጋር ለመጀመር መሞከር ነው እቲ ምን ነካ እንደ መስኪ አይነት ታማኝ ሴት የትም አላገኘም እ መስኪ ታማኝ አይደለችም ያለው ማን ነው እኔም መስኪ ታማኝ ነሽ ያልኩት ጋሼ ማ መስኪኛ ማለቴ መስኪ አንተ አዎ እኔ መስኪ አዎ ነገር መስኪ ታማኝ ነች ያ ኦፍ ኮርስ ሺ ኢዝ እንዴት ነው ያምራል ለሰርግሽ የምታለማመጂ እንዳንስ ለጭፈራ ቤት ይሆናል እንዴ? ያደረክሻት ነው ልብስ እንድትለካ ሰጣት አንቺ ምን አደረሽ ያበላሽሽ አንተ ሰው አንቺ እኮ ምንም አላጠፋሽ አባቢ ምንም አላጠፋ ያይት ምስክር ድንቢ ይጣል ብላ ብላ አረም ትበለኝ ዩኒ ካም ባላ ኩናንተ ለማጣት የማታንቀው ኮበር አይኖር እኔ ግን ዲና እንዲ ብላ ተሳደባለች የሚል እምነት የለኝ ጥሩ ጥብቅና ነው ለምን ቁንጮቴት ምናምን የምትለው እንትታ ጥብቅናት ቆምላትም አንቺ ደግሞ ስለ ቁንጮ የሚመረመር ሰው ጠበቃ ምናምን ትያለሽ እንዴ አለማወቃችሁ እንጂ ቁንጮቴት ለኢትዮጵያ ገበሬ ትልቅ አለ እንት ጤፍ በቀጣይነት ኢትዮጵያ ውስጥ ከፍተኛ ጥራት ያለው ቁንጮ ማለት የበላይ ማለት ነው ከፍተኛ እንትን ስለሚሰጥ እኛም ቁንጮ ያልነው አውቀን እና አሁን በሀገሪቱ በተለያዩ ክፍሎች በከፍተኛ ሁኔታ እየተሰራጨ ያለ ዝርያ ነው እየውልሽና ዲና ይሄ ነው እንግዲህ ቁንጮ የሚባለው ጤፍ ሳቸው በታ እንደነገረሽ እና ይሄንን ምርጥ ዘር በሱቃችሁ ይዛችሁት ለገበሬው ታቀርቡ እናንተም ጥታማ ገበሬውም ትርፋማ ሊሆን ይችላል ብለን እናስባለን እና ለዚህ ነው ዝረስ ያለፋውሽ ወደሽዋል በጣም ፎርማት ያልተደረገ ኮምፒውተር ከሚመስል ሰውዬ ጋር ያለሽ ግንኙነት አልገባኝም ዮናስ ለትዳ ይሄን ቢሮ ደሞ ለፋል አይደለ ባይሊት ያው መጣልሽ አንተ ደግሞ ፊኛው እንደማይገለ ታገኛለሽ እንዴ ማናሷ ስራ አለ ባልዛ ነው ለነገሩ ብዙ አትመቸኝ ወይ ደነዝ ነገር ነች በል በል በጤኑ ቀልድ የለም ስማ ዛሬ አብረን ምን እናደርግ አንተ ምን ስታደርከኝ እንዴ
ብትሆኝስ? ደግሞ እንደ ልብስ መስቀያ ሻንጉሊት ቆንጆ የሆነው እንዳገኘተሽ ነው? እንጂ አይሻልን ይሄኛውና ይሄኛው እናትና አባቱ ነው ተዳቅለው ነው እነኚህ ልጆች የፈጠሩት። ሰው ብቻ ይመስልሻል ተዳቅሎ ወይ ዘር አብጥቶ ልጅ መውለድ የሚችለው? ሰብሎችም ይችላል። በጣም ግን ይገርማል። ሲሆን መስከረም በጣም ትናፍቃለች አይደል? አሁን ደው ማን ያኛል ብላፈርክ? ጨረቃ ከዋክብት? እሺ እነዚህ የሚጫወቱ ናቸው ወይስ ዛፎቹ? እንዳፈርክ ገባ መኪናውን አይደል ያፈርክ? አንተ ግን ጓደኛ አልጋ ላይ ወተደጋጋሚ ዜን ስታደር አታፍርም? መጽሐፉ ሲናገር የጓደኛህን እንደራስ አድርገህ ውደድ። አይ ባጋጣሚ ጀምር ነው ከዛሬ ጀምሮ ባጋጣሚ መቆም አለብን። እንደውም ከዛሬ የሚጀምረው መስኪሙ የምን ድምጽ ነው? እንጃ። ምን ሰምተሽ ነው? ክፉ አውሬ ነው። መኪና ውስጥ እንግባ። አውሬ እኮ ነው፣ እንኳን ችግር የለውም። ምናልባት ሽፍቶች እንዳይሆኑ እንጂ ምቾትሽ እኮ የደብረ ብርሃን ብርድስ ነው። አልቀረብ። ከየት አመጣው? መስሪያ ቤት ሰጥቶኝ ነው። አሁን እንኳን ሹፌሩን ልጥራው መሰለኝ። እባክህ አውሬው መኪና ውስጥ ነው ያለው። ምስኪንክ አንድ እንድገም ኪቦርድ አደረግከው እንዴ? ዝም ብለህ መጠቀጥቀው ምስኪ ዝም ብለህ ስታካብጅ እንጂ እኮ አንዴ ብናረግ ለዘላለም እኮ አናደርግም። ሁሌም ውስጡ ቢያስቀምጡ አንተ አጠግብ ምስኪ ተው እንጂ። መኪናውን አልፈትች። ፍቅረኛ ባይኖረኝ ኖሮ ስምክ ነበር። ዲና፣ አንድ ነገር ልንገርሽ። ለብል ሰው ከሳሹን ፍርድ ሰጪውም የገዛህል ነው ገባሽ? ላይ ጉዳት ታድርስባት አለ ብዬ ነው እንጂ ያነገርኩ። ከማደርጋ ቁስት ሳሳማ ይቻታል።
ቆንጆ ቆንጆ እማዬ ይቅርታ ላነሳው አልቻልኩም። ምን ፍጥተኛል የኔ ናፋ አሁንም አንታፍራለ አስመሳይ አትስደበኝ። አስመሳዮቹን አታውቅም? ታዲያ አስመሳዮቹን አትቀበላቸውም? ማክፍል ሰው የበግደር ስልጣን ማን ሰጠኝ? የሰው ልጅ እኮ ክቡር ነው። ሰው አንተ አሁንም እነኛን አስመሳዮች ሰው ትላለህ? ክቡር ትላለህ? አንተ ሰው አይደለም? አንተ ክቡር አይደለም? ብቁራቃ በእርግጥ እኔ ክቡር ሰው አይደለም። እዚህ ገባ የማልባል ተልካሽ ሰው ነኝ። የማረባ ሰው ነኝ። አትሳቅብኝ፣ ተው አትሳቅብኝ። ዝም በለኝ ተወኝ። ሂድ ጥለኝ፣ ሂድ ተወኝ። በቃኝ፣ ተወኝ። ሚስትህን ጓደኛ ነጥቆ ዝም ብለሃል። ዝም አላልኩም እኔ ያሳሰበሽ አንቺ ልጆት የሰው ህይወት እየበጠበጠሽ ነው ታያቸዋለሽ። በቃ ታዲያ አንቺ ቀጥ ብለሽ ወደ አባቷ ጋር ትሄጃለሽ? እኔ ወደ እናቷ ጋር ካየቺ ስለምታውቂኝ አንቺ ወደ አባቷ ጋር፣ እኔ ደግሞ እናቷ ጋር ሄዳለሁ። የትም ቢሆን ሄድልሻለሁ። ባንቺ ህይወት የመጣ በእኔ የመጣ ነው። በቤተሰቤ እሺ፣ ባገሬ። አንቺ ምን ደም ታውቂያለሽ? ጸጉሯን ዲሌት፣ አይኗን ዲሌት፣ ጥርሷን ዲሌት፣ መላ አካላቷን ድልትልት ማድረግ ነው እንጂ ቲ ዲኑ ምንሽ ነው? ተናድጃለሁ ባክሽ። እና ማታ ማን መጣ? መምጣቱን እኮ መጥቷል። ዲናይ ሳያናግረኝ ነው የሄደው። ልጄ ስዊት የሆነ ልጅ እኮ ነው ያሉት። ምን አልሽኝ? የኔ ጣፋጭ ማለት ሳፈር ልብለ የኔ ቆንጆ ዲናይ። ውይ እውነትም ጣፋጭ እኮ ነው የኔ ልጅ።
እርሶ መቼ ቀምሶ አዩት? ዲናይ አንቺስ በቡና ነው በሻይ ነው ቀመሽ? እኔ ቆንጆ በያሁን ተነሽ። እንዴት ተነሽ? እኔ እናት ተነሽ። አንቺም እኮ ቆንጆ ነሽ፣ ጣፋጭ ነሽ። እኔ ነው አልሞትክም እንዴ? አልሞትኩ። ግራይን በጉያ ይዤ እዞራለሁ። አልገል ብሎ ነው? አይ እሱ ገሎኛል። እኔ አልሞት ብዬው መስከው ምን ምን ይላል? ስኳር ስኳር ይላል? ሞት ሞት ይላል? ትክክለኛ ሞት ላቅብስ። እባክህ እሺ እሺ፣ ስለ ፍቅራችን ብለህ ዮኒ፣ እባክህ ይሄ ነገር ያሳስታል። ዮኒ ስለ ድሮ ፍቅራችን ብለህ ዮኒ፣ እባክህ በመስኪ ይሻሉን። ባክ ስለ ፍቅር እንጂ ምንድነው ልጄ? ምንድነው ራሴ? ምንድነው ልጄ? ማዬ ቀልድ እኮ ነው እንዴ? እንደዚህ አይነት ቀልድ ይቀልዳል? ዮናስዬ ምንድነው ልጄ? ምንድነው? እኔና ማህደር በህይወት ነው የሚቀልደው። እንደዚህ አይሆንማ። ምንድነው ልጄ? ምንድነው ማህደር? እንደዚህ አይነት ቀልድ አይገርምሽ? ሰው ገጠር ሄዶ እህል ያመጣል፣ የሞኝ እረኛ ቀልድ ይዞ ይመጣል። በጣም ይገርማል። የእርሶ ልጅ አይደለም ዮናስን የትኛውንም ወንድ የምታማልለች አውቃለሁ። አንዳንዴ ምን እንደምመኝ ያውቃሉ? እህቷ ሁኝ አጠገቧ ጸጉሯን፣ አይኗን፣ እርሷን ብንከባከብላት። እና አንቺ የኔ ልጅ የዲናት? አዎ። እና አቶ ዮናስ አይሆናትም። በአጠቃላይ በሁለት እግሩ የሚሄድ እባብ ነው እኮ ዮናስ። ይሄ በር ይታይሻል? አዎ። ተበሳጭቶ ሁለቱንም እንዳይገላቸው። የፈጣሪን ነፍስማ ማንም ማጥፋት የለበትም። ማሚ ደግሞ ሰው ሲናደድ ነፍስ የፈጣሪ ይሁን የማን ይሁን በምን እርግጠኛ ነው? ይልቅ አሁን ክርክሩን ትተሽ እንደው የሚረጋጋበትን ሁኔታ መፍጠር አትችይ? ምን ልበለ? ተበሳጭቶ ሁለቱንም እንዳትገላቸው ልበለ? በምን አወቅሽ ቢልሽስ? ምን ችግር አለው? አባቢ ተበሳጭቶ ሁለቱንም እንዳይገላችሁ ሲል ነበር ልበለው? ወይ ጣጣ እናንተ! ግን እንደው
በጣም የሚወደውን ነገር አታውቂ? ሃሎ ዮኒ እናቴ እናቴ ምን ሆነች? ከተመረቀ በኋላ ስራ ላይ ሲሮጥ እርስ ታርጎኛል። አንድ ቀን እንኳን ቁጭ ብለን አፍተናናቅ ልጅ አጠገብ ያያለን አቆኛል ሲሉ ነበር። ማ የኔ እናት? አዎ ደግሞ ነገ የተወለድክበት ቀን ነው። የሚገዛዙ ነገሮችን ገዛስተን ለምን አብረናቸው አንውል? አባቢ ፍቀድልኛ? እሺ ባትልም እኮ ነው ያደርጋለሁ። ግን አንተስ ፍቀድልኛ ደስ ይለኛል አባቢ። ማነው? ትክክ ግን ከዮኒ ጋር ፓሪ ቤት ይዣት ልጣ? እናትሽ ግን ተቆላችንም አንድ አመት ሙሉ ጸበል ታስጠምቀናለች። የተጎዱ ሰዎችን መርዳትስ እንደምለኝ ታውቃለህ። ደግሞ ነፃ ያልሆኑትን ሰዎች ነፃ ለማድረግ ህይወቱንም ለመሰዋዕትነት ማቅረብ ይገባል ትለኛለህ? ማነው? አንተ ዛሬ ከሷ ጋር ፓሪ ነኝ ብለ እንቢብዩ አለ። ምን አስበሽ ነው ተቀባጥሪ? ለምን ዲያና አደርክ? ፎቶ አንስተ በፊስቱ ካለ ልክለት። ይመስኪ አድራሻው ነው ከየት ነው ታውቃለህ? እሷ አታስቢ ዮናስ ፌስቡክ ላይ አለ። አይ ጓደኛዬ ወንዶች ፋንች ማለት ያለባቸው ሞተሽ ቀረውሽ ሙታመሽ አውጣው መቃብር ላይ ፎከስ አድርጓል አኩል ከታ ቦታ ይዳና በጣም ጥሩ አሳብ አመጣሽ። እሺ መስኪ መስኪ ምንሽ ይሄን ቆንጆ
ሄሎ ወይ አይሉዬ እንዴት ነህ? እግዚአብሔር ይመስገን። እ? ስልኳን ዘጋችብህ? እሺ በዚሁ ታናግራታለህ። ዲና? ና? ዲና አንቺ ወይኔ ልጄ አሁን የት ሄደች ይባላል? ምናልባት ከጓደኞቿ ጋር ተቀጣጥራ ሄዳ ይሆን? ተቀጣጥራ? ያም ከሆነ ደግሞ ያቀበትክልኝ አንተው ነው። አዎ በቃ ነኝ ተኛው። አልተኛም። ሂድና አንተ ራስህ ተኛ። ይልቅ አሁን ተኝተን ጧት የሚሆነውን አንጠብቅም? ደግሞ አሁን ተሰውረውብን ሊሆን ይችላል፣ በኋላ ደግሞ ይገለጡልን። አዎ አሹፍ አሹፍ አንተ ምን አለብህ? ሄሎ ሄሎ ሄሉዬ ሄሎ። እሱ ደግሞ ስልኩን ዘጋው። ይሄ ዱለታ የሁለታችሁ አውቀዋል። ሁላችሁም አንዴ ስሙ። ዮኒ የኔ ጓደኛ እስከሆነ ድረስ ብስም የምትሉ ችግሩ አለው። ዲና ምን ነው? ለምንድን ነው እኔን ከኤልያስ ጋር ማጣላት ያስፈለገው? ማን ያጣላሽ? እኔ እናንተ ስንደንስ ጉንጭንስ ስም የሚያሳይ ፎቶግራፍ በፌስቡክ ተልኮለት የለ? ማን ነው ላኪው? ባንተ ፌስቡክ አድራሻ ነው የተላከለት። ቴ ቆይሽ መልሼ እደውልልሻለሁ። ሄሎ በጣም ቀረሁኝ ካንቺ የተሻለ ሆዴ ስላገኘሁኝ። ለምን አባቱ ነው የሚቀርብ? የቧንቧ የቧንቧ ደግሞ ምንድን ነው? ሲፈልገው የሚመጣ ሲፈልገው የሚቀርብ። ትክ ይህኔ ቆንጆ ነኝ በቃ። ዲና ሰው ስንት ነገር ያደርጋል። እሷ ፍቅረኛ ያያለው ተከሰኛለች። ምን ሆናል? ምን ተፈትብኛል? የደነገጥክት መስላል። ችግራል? አንተ ችግራል? ማደፍ ንገረኝ። ሰላም አይደለም? ራስ ሰላም ነው? እሱ ያስከው ነገር ላይማ የሆነ ነገር አለበት። ምን?
አውቆ ምን አስጠይቀኝ? አጥቶ ዮናስ የሚባል ሰው ይሄ ጉዳይማ ያለ ጊዜ ማንም አይፈታው። ይሄንማ ያለ ፍርድ ቤት ማንም አይፈታው። እግዚአብሔር ነው የሚፈታው። ያለ ፍርድ ቤት ማንም አይፈታው። ቆይ ለምን ለሁለቱም ባንድ ላይ አሰጧቸው? ዝም በይ አንቺ። እውነቷን እኮ ነው። ወይ ደግሞ አባቢ ፍርድ ቤት አንቺ ቤተክርስቲያን ሂዱ። ቆይ ግን ይሄ ጉዳይ ያንቺ ጉዳይ አይደለም? አባቢ ፍርድ ቤቱን አንቺ ደግሞ ቤተክርስቲያን ያዛችሁ ብዬ ነው። ስለዚህ አንቺ የምትሄጂበት አጣሽ። ዮናስ እንዲህ አይነት ተራ ነገር ስለማይፈጽም የት መሄድ አስፈልገኝ? እሱ ለራሱ አይናፋር ነው። የሆነ ልጅ ነው ስጣት ብሎ ይሰጠኝ። ምንድን ነው? ብር አይመስለኝም። ዲቪ ነው እንዴ? ፎቶዎቹን ባታነሳ ኖሮ ይሄ ሁሉ ችግር ባልተፈጠረ። ሴትዮ ራስሽ እኮ ነሽ አንዴ ታጥፋት አንዴ ታርስ አንሳስተ የነበረው። ሞባይልን በየመደም ተንጠባጥብ ከርፋፋ መሆኑን መቻውኩ። ምንድነው? የሆነ ሰው እየስጣቸው ነው። ምን አባ ተፈጠረልህ? ከሰጣቸው በኋላ ምን ይሰጣል ብለውኛል። ሸባላ ፍጥሞቻለሽ እዛ ሰፈር ዝምጣ። አሁን ይሄ ምን የሚሉት አነሳስ ነው? ቺን ደሞ ማን ነው እዚያ ቆማት? ነገሮች እንደሰማቸው ነው። ስለዚህ ምን ሙስኝበታለሁ? ደውል ስልክ አታነሳ። ቻ ቻ ቻ ስልኩ ለቻርጅ አድርጌላ ወደኔ ማስከረ ጽንሱን ለማስወረድ ፈጽሞ ማሰብ የለብሽም። በጭራሽ መውለድ አልፈልግም። አልፈልግም ታውቃለህ? አልፈልግም። አይሽ ማስወረድ ለተለያዩ በሽታዎች ያጋልጣል። ለምሳሌ ከከፍተኛ የደም መፍሰስ እስከ ህይወት ማሳጣት ድረስ። ስለዚህ ከዚህ ሰዓት ጀምሮ በማህፀንሽ ውስጥ ላለው ልጅ ከፍተኛ የሆነ ጥንቃቄ ሊኖርሽ ይገባል። ራስሽን ዘና ማድረግ አለብሽ። ላንቺም ለልጅሽም ሲባል ራስሽን መጠበቅ አለብሽ። እናቴ ተጫውቱ።
ዲኔ እሷን ታያት ከማደርጋ አንድ ልብስ ለሁለት ልብስ አድገው እኔም ከኤልያስ ጋር ተፈጠረውን ችግር አስተካክዬ ቶሎ ጋብቻው መፈጸም አለብኝ። እሰይ በእኔ ምክንያት ከጓደኛሽ ጋር በመቃቃርሽ በጣም አዝናለሁ። ዲኔ አንቺ እኮ መልካም ልጅ ነሽ። ደሞ አይዞሽ ግን ከዚህ በኋላ ሴት የሚባል ነገር አለ። ምንድን እነዚህ ሁለት ብርቱካኖች አንድ አይነት ጣዕም የላቸው? ሰው ሁሉ ደሞ አንድ አይነት ባህሪ የለውም። ስማ አንተ እኔን ልጅ አስተፈ እዚህ ከማንም ጋር ትማግጣለህ? ልጅ አው ልጅ የለ ትጂ ነው ቁጭ ወይና ጉልሽን ሰንበሽ ትይጃለሽ። ምን ልትሆኚ ነው የመጣሽው? የኑ ሰጅና ላባቱ ሰጭ ምን? አዎ ሰጅና ለዛ ለማደርስ ፈረሽ ለስላሴ እንጆሪን ነው የሚያስነቀው። በእውነት ታዲ ሰውን ሁሉ ጸበል አረጭ ነገር አለ። ሰው ሁሉ ስራውን አትስቶ ሆኖ አልሰለ? አዎ ግዴለም አንተ ብቻ ና እንጂ ድግሱ እንድል ታርገን ድግሰን እንድራቸዋለን። ኦራይት ኦራይት ኤልያስዬ ኦራይት ማሪ አንቺ ሞራይት እንዴ? እኔ ከማን አንሳለሁ? ይልቅ ወገብ ታጠቅና ለሰርጉ ተዘጋጅ። ኦራይት ፍጥክ ማስቲ ሚጠጣው አጭ ቶሎ ኦራይት።
ማለት ምን ነው ስለ እኔ ምስጥርሽ ንገሪ አረ በቃ አትማሰ እንዴ ዮናስን ያገባዋል በህይወት ያለውማ እሱን ሰው ያታገብ በህይወት ያለሽማ ነው ማገባ አይ ያታደረገች ጤኔ የስደው ቢቆ በጣም አስደነገጥሽኝ አስደነገጥኩ ሶሪ ምን ነው በሰላም በሰላም ካልጠፋ ቦታ እዚህ ጋር ምን ነው ይሄ አይ ጭራ ያላካባይ ስለሆነ ምን ነው አልተመቸም እንዴ? አረ አሪፍ ነው። ካንቺ ጋር ሲውልም ቢሆን ይመቸኛል እኮ። አደለ? አሁን ሲውል እናረጋዋለና። ጥኒ ደማስ ኪወጥ ትራ ገባክ እንደ ዘን ልክስክስ ሌላ ምን ገባው አይደል ልክስክስ ቢሆንስ ቢሆንስ ልክስክስ ቢሆንስ you are next አይዩ አያ ልጅ ሰውየው ለቤት ጠፍተን ካልነገር ነው ቆየ ልጅ ነው እዚች ቤትማ ዘፈን ብሎ ነገር አይ ስቲቭ ትክ አመሰግናለሁ እግዚአብሔር ያመሰግናለሁ ኦ እግዚአብሔር ማብራት አይል አመሰግናለሁ ይበላል ዩን የዛሬ ምናልባት መጨረሻ ቀናችን ሊሆን ይችላል እንዲቁጭ ብለን እናውራው ተስፋ ቆርጥ የምወዳት ሴት ባትወደኝ የምወዱኝና የምወዳቸው አርሶ አደሮች አሉ እነሱ ይፈልጉኛል መኖር አለብኝ ከእንግዲህ በምን ቢሆን እንገናኛለን
ታውቃት? ኤሊይ ወሳብ ማሚ ታውቃት? ሄይ ማሚ ኤሊያስዬ እንዴ? ሄይ ወሳብ ዩ ኩል? አም ኩል ዩ ኩል? ኤሊያስ ባልሽ ቆጫል down standing. Are you kidding me? Coach man. All right. All right. Mami yoder? Mannen. Elias no. Ko he Elias? Ah. Igas asra. Ilta nodu. Dinaye. Safanye no de. Inda tukuracho. Kashin. Yezichi. Dina, betefetro ye ayna farmonen inji bemidir lay anchin gilsenetna nisu lib yemitadelu betam tikit sewoch nachaw. Yanchin nisu nesigaba ahun ahun bewste adis simme simalalesu isamanya. አንዳንድ ምናን ለፈጣሪ ዲናን የኔ ምስት ቢያድርካት በያስባለሁ። አንዳንድ ደግሞ ተጋብተን ልጅ ወልደን በሐሳብ ይታየኛል። ግን ይሄ ሁሉ ሐሳብ ነው። ሐሳብ ታቀምሽ? የሚተን የሚጠፋ ሐሳብ ጓደኛው ጋር ስትማግጥ ይዞ ለእንደዚህ አይነት ጭንቅላት የታደሉ ወንዶች አሉ በያላስ ለምታመንስ ቢሆን ኤልያስ ባለሽ? አየ ዮኒዬ፣ እኔ እናንተ አንድ አይነት ታሪክ ነው ያለኝ። ማለት የኤልያስን ኢሜል ፓስወርዱን አግኝቼ ስከፍተው ልክ እንደኔ ሊያገባቸው ቃል የገባላቸው ብዙ ሴቶች አሉ። ለዛ ነው አንድ አይነት ታሪክ ያለን አልኩ። ይገርማ አንድ አይነት ላባ ያላቸው ሁሉ አንድ ላይ ይበራሉ የሚል አባባል አለ። ምናልባት ታሪካችን የተመሳሰለው አንድ ላይ እንድንሆን ቢሆንስ? ታገባኛለህ? እነዚህ ሁለት ብርቱካኖች አንድ አይነት ጣዕም ያላቸው ሰው ሁሉ ደግሞ አንድ አይነት ባህሪ ያለው። ዲኔ አንቺ ኮ መልካም ልጅ ነሽ ደግሞ አይዞሽ
አገባሻለሁ። አባቢ እኔና ዮኒ ልንጋባ ነው። እሰይ ድግስ አንፈልግም። አረ ለድግሱ ከታሰበው ገንዘብ ላይ 10 ሺህ ብሩን ለፍትክ እንድሰጣት ፈልጋለሁ። አይ አረ ዘይድ ይርዛ ፈቅጃል አረ ሲራጋበ የተረፈውን ብር ደግሞ እዚያ አካባቢ ላሉት የገበሬዎች የልማት ስራ እንዲውል ይደረግ ደስ ይለኛል። ተስማምቻለሁ። አሁን ስለ ምርጫ ሳይሆን ስለ ትክክለኛው ነገር ነው የማስበው። ትክክለኛው ነገር ሁሉም ሰው በራሱ ትክክል መሆኑን ወይም ምክንያታዊ መሆኑን ማወቅ ነው። የኔ ምክንያት በትክክል ለኔ ታማኝ የሆነችውን የህይወት አጋር ማግኘት ነው። ሴት ልጅ ለባሏ ዘውድ ነች። እሷም ለኔ የሴቶች ቁንጮ ናት። ሳልራም ተፊት አንድ ቦታ ቆሜ የምደርስበት ሳስባስ ከደሜ መጸጸቷ ላይ ቀን ባጠፋችሁት ፋት ከማሰብ ተቆጠብ ሴት ቤት አንድ አይነት ቢዙ እርቀት ቢለዩ ናኘቱ አይቀር መንፈስ ያቆራኝ በቀንኔ የማይወድ እጥቃት የማይሻ ሁሌም ደስተኛ ነው በስተመጨረሻ ሚዳቀለው ዘር ነው ዘር ማዳቀል ነው የሚባለው ዘር ሲዳቀል ደግሞ ሰማየልን ባልሆንኩል ለምን ይራክን ክልፌ ይድን አዘን ጭንቀቴ ደስታዬና ወደኔ ትፋልኝ አዘን መሜ ደስታዬና ወደኔ ይድን አዘን ጭንቀቴ ደስታዬና ወደኔ ትፋልኝ አዘን መሜ ደስታዬና ወደኔ እናንተ ላሳለፋችሁት ሁለት የፍቅር አመታት እኔም ቤቴ ልቤንም አወልቀው ገና ደግሞ ሰርጎ አለብኝ አለ ያውናስ። እንደዚህ አይነት ዳንስ ከምትደንስ ቁጭ በዘፈኑ በታለክ ሲዋጣል ነው። በነገራችን ላይ በዚህ ዳንስ ምክንያት ከሚዜነት ሰርዣለሁ። እንዴ እንደውም ዳንሱ እንደዚህ ከሆነ ሌላ ሚዜ ያስፈልገን ብቻ ነው ሚዜ መሆን ያለበት። መስኪዬ በጣም ነው ማመሰግንሽ። አቶ ዮናስ ግን አዝናለሁ። ደስታዬን መግለጽ እችላለሁ? በቀድሞ ዳንስ አይሆን እንጂ ይቻላል። ፈርስት ሌዲ ጀንትልማን ዋው ዋው እዴ ሁለተኛ ጊዜ ወርቅ አንተ ግን ቆይ በጭለማ ጥቁር መነጽር እየሰጠኝ ምን እንዳላይ ፈልገህ ነው? ምን እንዳታየ ነው? ለገበሬ መነጽር ጥሩ ነው ብዬ ነው። እንግዲህ ነገር ያብራል ጥሩ። የለቆን ዘሱን ተውት። ሌላ ሰርፕራይዝ አለኝ።
ግን አይናችሁን ጨፍን ጨፍን ይሄው ዮኒ ይሄው ካለ ሞች ጋር መስኪዬ ሸራተን የባህል ምሽት መግቢያ ካርድ አው ማሪ ወለት ከለበ በጣም ነው ማመሰግነው በልጅነታችን ያሳለፍነው ጊዜያቶች የዋይተን ቦጫረቅንባቸው የተጣላናቸው የተደባደብናቸው ሁሉ አስታውሳለሁ ይሄ ለኔ በጣም ትልቅ ነገር ነው እኔን ማክብረ የወደፊት ባለቤቴን ማክብረ ይሄን በማድረግ አመሰግናለሁ ወጣ ግን እንደዚህ ላትለኝ Thank you. Madi, I'm thank you. Yikata ndemtaragulin yegtañ. Ani nega twat 11 saat la tenashini. Project sira sira lebiñ wona nega utallu kitsaba. Na ndene hona wala beten wosdeb taznanal imesilnya. ለሽ ነበር እንዴ? ምን አልክ? shit. ይቅርታ መስኪ። ዱቂት። ይቅርታ። አፈር። ግን ምን ነካት? ጥሩ ሴት አልነበረች እንዴ? ጸባዩ ሁሉ ለውጥ ወጥ ይያለ ነው። አንተ ሰውዬ ምን እየሆንክ ነው? እንደምታይ ለምን አንደኛ አንተ አይደል ልብስህን አወላልቀህ ሜዳ ለሜዳ ዞር? እሺ በስማው ሄሎ ዮናስ የለም ዮናስ ባለተዳር መሆኑን አልነገረሽም አራቀለ እየበላ ስለሆነ ሊያናግርሽ አይችልም በዚህ ሰዓት ምንድነው የሚበላ አፈር እየበላ ነው ገደል ግቢ ስትፈልጊ ቆሌን ገፈፈችው እኮ ቆሌ ሸት ጋር ነው ያለው እኔማ ቢሮ አይጨ ነው ማናግራት ማስኪ አስተነገጥሽኝ እኮ ታይ እንጂ ወይሽ ዋው ሀብሽ ደግሞ ካላውስ ጋር ይዷል ቴንክ ዩ ዮናስ ምን ሰጠሽ ፈራ አይደለም ማደር ነው አለቀይ ጥፍር ቀለም ስቀባ አይተው አይ ለሽም ሊላ አይቀይ ለስተናሽ ለማንኛውም ሽቶና ድሬና መጣሽ? ይዘህ መጣህ ለዋለሁ ምርጥ ዘር ማዳበሪያ ያለ መከለቂያ አንዴ ድሬና አንዴ ጎንደር ይለኛል እናትሽ ትመጣ? ጤና ይደግም
አረም ምናምን ይላል እንዴ? እሱ ራሱ የሆነ አረም የሆነ ነገር ነው። ቆይ ለቱርቆቱ ሲመጣችኝ ያለስ እንዴት አድርጎ ነው ሰርጎ የሚያጋባኝ? የሰርጉ ቀን ረስቶት እንዳይቀርና ኩምሽሽ እንዳያደርገን አስመክሪ ወይ አሳሰረሽ ቁጭ አድርጊ። ተናገሽ ሞትሽ። የእውነቴን እኮ ነው። እንደውም ማህደር ከዚህ ሽቶን ገዝቶ እንዲመጣ ደውዬ ልንገረው። አዎ አምላኬ አፈጠጠችብኝ እኮ። የዚህ መስሪያ ቤት መስፈርት ሰው ላይ ማፍጠት ነው እንዴ? እንግዲህ ቤንሻንጉል ማለቴ ጉሙዝ አካባቢ ላይ አፍረናል። ዚህ ለምቀባጥረ አላፈርኩም። አይናፈሩን ደስ ይለኛል። በቃ ማዳበሪያውም ምርጥ ዘሩም አሪፍ ነው። በብዛት እንወስዳለን እና ለዛሬ ልሂድ። እሺ። በሚቀጥለው ስትሄድ ግን አዲሱ ምርታችንን ለማስተዋወቅ ነው። እዛ ደግሞ የመከፋፈያ ሱቅ መክፈት ስለማስብ አብረን እንሄዳለን። ለማንኛውም አውልሸኝ። እንጂ እንሽ ቴንኪው ስንገዛ እንዳንጨት ቀስትሽ ቢመረቅ ምን የሚፈጠር ይመስልሻል? መሰሎችን እድሜ ልካቸውን ተሰልፎ ሳይሳካላችሁ ሲንገላጀጁ ይውላል። እኔ ግን ሁላችሁም የሽቶ መርቃት ባላገር የምትሉ ይመስለኛል። ኧረ እንዳንተ አይነቱን እኮ በአምስት ሳንቲም ሺ መግዛት ይቻላል። ምርቃት መሆን ያስፈልጋል። ምርቃት ሲበዛብሽ ነው። ምን ይመስላል ኮዋ ሳይ በጣም ደስ ይለኛል። አብራ ደግ ጓደኛ ወይ ደሞ ወንድም ያገኛ ያለው መስማኝ። እኔ ደግሞ ሺ እብዶች መሃል ይወደኩ ነው መሰለኝ። ምናልባት ወንድም ስለሌለኝ ሊሆን ይችላል። ስሜ ዮናስ ይባላል። የልጅነት ጊዜን ያሳለፍኩት ለህሊናው ታማኝ በሆነ ማህበረሰብ ውስጥ ነው። ይሁን እንጂ ጥቃትን አሜን ብለን እንዳንቀበል ሆነን ተገምተናል። እኔና ጓደኛዬ ማደርም በዚህ ህይወት መስመር ውስጥ ያለፈን ብንሆንም ካደግን በኋላ ግን ፍላጎታችንን ተከተልን። የማደር ፍላጎት ሀብታም የመሆን ስለነበር ንግድ ውስጥ ገባ። የኔ ፍላጎት ደግሞ በሀገሬ ላይ በሳይንስ ጥናትና ምርምር ስራ ላይ የሳይንቲስቶች ቁንጮ መሆን ነበር። በዚህም ተሳክቶልኛል ማለት እችላለሁ። ምርታማ የሆነውን የቁንጮ ጤፍ ምርጥ ዘር ለሀገሬ ገበሬ ለማዳረስ ዝግጅቴን ሁሉ አጠናቅቄያለሁ። በግል ህይወቴም በቅርቡ የማገባት በጣም የምወዳት መስኪ ስራዬን ታግዘኛለች። እጅግ በጣም ደስተኛና ስኬታማ ሰው ነኝ። Thank you.
ትዝ ይላል ነው ይሄ ሃይ ስኩል ይያለ ዮነስ ልጅ ወድጄ አስተዋቂም ቢ ለራሴ ተበስከት አትልጅ ይሄን ነገር እስካሁን አላመንከኝ ማለት ነው እኔ እኮ ከሷ ልጅ ጋር ምንም አይነት ግንኙነት አልነበረኝ ያው ታውቃለህ መቼም ትምህርት ቤት ይያለም ሴቶች ሁሉ እኔን ማሳፈር ይወዱ ነበር ሊያሳፍሩ ሲመጡ አንተ ደግሞ ተሳፈርባቸው ነበር እንት ልንገረ እኔ በዛ ሰዓት ስለወንድና ሴት ሴክሹዋል ኢንተርኮርስ እንኳን ማቀው ባዮሎጂ መጽሐፍ ላይ ነው እስከዛሬም ድረስ ከመስኪ ውጭ በህይወቴ ሴት አላውቅም ከመስኪ ውጭ አንተ ደግሞ እንኳን ሴት እህል ያዳቀል ከረን እንዳለው እህል እኮ አይደለም እኔ ባል ሶይ እንዴ ትዝ ይልሃል ቺርስ ትዝ ይልሃል ድሮ አይናችንን ታስረን ማረቢ ማረሳት መቅዲን ነው መቅዲ ኦሎሉ አንተ ሰው አትረሳ ማዘር ኮስሞ አስማትም እንዴ እንደዚህ ምርጥ ዘር መስላልህ ምርጥ ዘር እኮ ይዘራል እንጂ አይሳም እስኪ እንዳው እንዳይበር ብሽሽ ዮኒ አታምሹ እና መስም ብዙ ጠጥታ አትንዳ ማድር ማርቤ ማድር ካስቸገራችሁ በታክሲ ብትመጡ ይሻላል ማርቤ ነገ በጠዋት ተጓዥ ነኝ እና ደርሽ ይላ እና ለኛ አይ ትናንት ማታ ነው የገባሁት አዎ ብቅላለሁ ሰሞኑን ቢሮአችሁ ብቅላለሁ አዎ ሰሞኑን ተመልሼ ሜዳ አይቀርም ይሄዳለሁ አመሰግናለሁ ደህና ነሽ ማናት ዲና ዲና ነች ምነው ባለፈው እንኳን የምርጥ ዘር አቅራቢዎች ናቸው ምነው ታዲያ ዲና በዛ አበዛው እንዴ በግልጽ የነገርኩ መሰለኝ ሁለተኛ ስሟ እንዳጠራብኝ ዲና ይምናምን እሺ ስትፈልግ ደግሞ ገደል ይዛት ገባ ምን ታፈጥብኛለ እሺ ይዛት ገባለሁ አትለኝም ፈጠጥኩምሽ በሉ በግዜ ላስቀምጥ ፈጣሪ በሰጠው ጁስ ትልኝ አሜን ያንድ ልጃችሁን ፍሬ ለማየት አብቃችሁ አሜን ማነው ስለው ለከለው ፍሬ ማለት በምን በስራ በውቀት ወይስ በልጅና ዲና አይ ታዲያ ልጄ ባውዱ ነው ባውዱ ትንሽ አይጫወትም ይደለል ባይሆን ለሰርግሽ እንታል እሺ ሂድ እሺ ይመጣል ባሉ እሺ ዳና አሜን ዲና ወረጅ ነው አይ ነው ባልሽ ነው ተዋት እንጂ አባት ላይ አልተቀበጠ ማለት ይቀበጣል በሉ ሰራው ሁሉ ተረድረሰ ለኛ አባብ ወፍራት የሚባል ነገር አለ አው መጥቷል ቢሮ ስገባ ደውልልሃለሁ መስኪ ይቀርታል አፈጠጥሽብኝ እኮ ይዘህልኝ ያልኩሽ ሽቶ ድሬው ምናምን